ዳኒ ባለፈው ሳምንት በተለይ የኢትዮጵያ ብሔራዊ ቡድን ያስመዘገበውን ውጤት ተከትሎ የተለያዩ ነጥቦችን አስተን ነበረ በተለይ አጫዋቱን ጋር በተያያዘ አሰልጣኝ ዮሀንስ ሳህል ያነሱት የሰጡት አስተያየት ትክክለኛ ነው ወይ በሚል የተለያዩ ነጥቦችን አስተን ነበር ያንን ተከትሎ እንግዲህ እኛ ደግሞ በፊድባኩ የተለያዩ አስተያየቶችን ያው እየተቀበል ያለነው። ያለ ነው ሰዎችም የሚያነሱት ነጥብ ሆኗል አሳታፊ ሆኗል በአጠቃላይ ማለት እንችላለን ምናልባት ግን ይሄን ያህል የሚያነጋግር ወይም ደግሞ ይሄን ያህል በጣም ሴንስቲቭ የሆነ የመጣበት ምክንያት በእርግጥ የራሱ ይኖረዋል ግን በዛ ላይ ምን ማለት እንችላለን እስቲ እንደው መልክታቸው እንመልከታቸው በቴክስት እና በስፖርት አሜሪካ በኢቤስ የስፖርት አሜሪካ ፌስቡክ ፔጅ ላይ የተወሰነ አስተያየቶች አሉ ከዛ ባሻገር በግሌ ተቀበል ናቸው ወይም በግሌ የደረሱን ከአዲስ አበባ በቀጥታ ቴክስት የተደረጉ አስተያየቶች አሉ ከባለሙያዎችም ከተለያዩ የስፖርት ቤተሰቦችም እንግዲህ በዋናነት ልዩነት የፈጠረው ወይም በፊድባክ ደረጃ አስተያየት እንዲመጣ ያደረገው ነገር ምንድ ነው የኢትዮጵያን ስልጠና በተመለከተ የኢትዮጵያ እግር ኳስ ስልጠናን በተመለከተ በተነሱት ሀሳቦች ላይ ነው ከዛ ፊት ግን እንደው ግልጽ ለማድረግ በዋናነት የኢትዮጵያ እግር ኳስ ችግር መፈታት የሚችለው ወይም ደግሞ መፍትሄ ማግኘት የሚችለው ምን ሲሆን ነው የሚለው ነገር ነው መታየት ያለበት ለዛም ይሄ ውድድሮች በየጊዜው ቀጣይነት አላቸው አሁን የሆነ የአፍሪካ ዋንጫ ማጣሪያ ውድድር ይመጣል ቀጥሎ የዓለም ዋንጫ ማጣሪያ ይመጣል ቀጥሎ ሌሎች ውድድሮች ይመጣሉ የቻን እንደዚህ ያልክ ውድድር ያው በፕሮግራም የሚሄድ ነገር ነው እና ዞሮ ዞሮ እነዚህ በየጊዜው ካልተሰራባቸው በስተቀር በውድድር ላይ ውጤት መጠበቅ ብዙ አስፈላጊ አይደለም ስለዚህ መሰረታዊ ነገር ላይ ትኩረት አድርገን መስራት አለብን እቅድና ፕላን አውጥተን የረጅም ና የአጭር ጊዜ እቅዶች ወጥተው ፌዴሬሽኑም እዛ ላይ ትኩረት አድርጎ ባለሙያዎችን መድቦ ሰፋ ያለ ነገር ተሰርቶ ከዛ በኋላ ውጤቱ ቢጠበቅ ይሻላል የሚል ግን የተነሳው ነው በሌላ እኩል ደግሞ ስልጠናው በራሱ የኢትዮጵያ ስልጠና የኢትዮጵያ እግር ኳስ ስልጠና በራሱ እስከ ዛሬ ድረስ ሲንከባለል ብዙ አመታቶች ተቆጥረዋል በዛ ደረጃ የትመለስ አልቻልንም ስለዚህ ያለፉ ተጫዋቾች ወይም የተለያዩ ሰዎች በስፖርት ዙሪያ ያሉ የሚሰጡትን ሀሳብ ቦታ የሰጠውና ሪቫይዝ ይደረግ የሚል እንደገና የሚታይበት ሁኔታ ይፈጠር የሚሉ ሀሳቦች ተነስቷል እንግዲህ አሁን ሁለት የተለያዩ ነገሮች ናቸው የመጡት አይ ለምን ይሄ ይሆናል ይሄ መሆን የለበትም ያለው ነገር መስተካከል አለበት የሚለው አንዱ ነው ሌላኛው ደግሞ ይሄ ስልጠና በተመለከተ መሞከር አለበት የሚለው ሌላኛው ነው ግን ከዚህ ጋር ተያይዞ አሁን ይሄ ስልጠና ይሞከር ሲባል በኢትዮጵያ እግር ኳስ ውስጥ ለውጥ ሊያመጣ ይችላል ተብሎ ሲነሳ ሳይንሳዊ አይደለም የሚሉ ነገሮች አሉ ሞር እንግዲህ አሁን ከአድማጭም ከተመልካችም የሚነሳ ጥያቄ ስለሆነ ሞር ክሊር ማድረግ ያለብን ይመስልናል እና ከዚህ በፊትም ከሳይንስ እንጠይቀው እንደዚ አንስቶታል ምን ማለት ነው ሳይንስ የሚለው ማለት ነው አንዳንዴ ፈርተውት ብቻ ወደ ሩቅ ገፍተው የሚያስቀምጡት መሆን የለበትም ዝም ብለህ ለምን ትፈረዋል ሪዝናት የማድረግ ሪዝናት ነው ማድረግ መቻል ያለብ ሳይንቲፊክ ሲባል ለምሳሌ አሁን ያለን ነገር አምስ ዓመት ተሞክሮ አልሰራም ስለዚህ እንዲሁም ይሄ አጌንስት ሳይንስ ነው በሳይንስ እኮ አንዴ ፕሮብሌሙን አይደንቲፋይ አድርገ ከዛ በኋላ የራሳ ፕሮተሲ ሰጠ ለዛ ደግሞ ሶሉሽን ይሆናል ብለ ሞክረ ውጤቱን ታያለ አምሳ ዓመት ነው ለምሳሌ ናይጄሪያን እንትን አገኘሁኝ ሳገላብጥና ከናይጄሪያ ጋር ሀያ ስድስት ጊዜ የተጫወትን ባለፉት በርካታ ዓመታት ማለት ነው ሁለቴን ያሸነፍ ነው አራቴ አቻወጣን 20 ጊዜ ተሸነፍን በግብ ስናየው 11 ግቦች ተቆጥረውብን 11 ግቦች አስቆጠረንኛ ባት ተቆጠረብን የግብዳ ማለት 56 ነው የናይጄሪያ ናሽናል ቲም ዛሬም ቢያገኘን ዘመን ተሻግሮ ዛሬም ያሸንፈናል ስለዚህ ለምን እንደው ይሄንን ችግሩን ለመፍታት አንደኛ ክፍት መሆን ያስፈልጋል ኦፕን መሆን ያስፈልጋል ሁለተኛ ይሄ ችግር መሰረታዊ ችግር ነው ይህንን አሁንም ይዘ ነው ሄደለበን ባለፈው አንስተ ነዋል አሰልጣኝ ዮሀንስ ሳ መጣ አሁን አሰልጣኝ ዮሀንስ ሳ ሲሄድ ሌላም ሰው ይመጣ ደስም ፕሮብሌም ነው የሚሆነው ይህንን ሶልቭ ማድረግ የሚችል የተለያዩ እንትኖች አሉ እሱ መታየት አለበት ነው ሳይንቲፊክ ሳይንስ አይደለም ስትል ምን ማለት ነው ለምሳሌ ሳይንስ አይደለም ማለት እኮ ሞክረ ሞክረው ካልሰራ በቃ አይሰራ ይሄኛውን ትሞክረዋለ መሞክር መቻል አለብን ይሄኛው አሁን ለተመልካቾቻችን ግልጽ መሆን ያለበት ይሄኛው ምንለው በራሱ የትኛው ምንድነው ይሄኛው ምንለው ስልጣና የትኛው ነው መሞከር አለበት ምንድነው የሚለው ተክለ ሰውነት ላይ መሰረት ያደረገ ስልጠና መሆን አለበት ነው ተክለ ላይ ያ ማለት በሌላ አነጋገር ብዙ ፋክተሮች አሉ እግር ኳስ ጨዋታ ላይ ለምሳሌ ጄኔቲካሊ ጄኔቲክ ፋክተር እኮ ትልቅ ነው ኤንቫይሮንመንታል ትልቅ ነው በተፈጥሮ ግዙፍ የሆነ ናያኪኒን ነራሽ ዲያኪኒን የሚጋጭ ተጫዋች ኢትዮጵያ ውስጥ መፍጠር አንችልም ባለው ነገር ግን ውጤታማ የሚሆን አጨዋወት ያስፈልገን አለው የአጨዋወት ደግሞ አሁን ባርሴሎናም እየተከተሉ ያሉት ከዚህ በፊት አንስተ አለ ለምሳሌ አሁን አለም ኮኮብ ኮኮ ከሚባሉት አስር በረኞች አንዱ ማኑኤል ኑዌር ነው የጀርመኑ በዚህ በዘንድሮው እንግዲህ በዚህ በ201415 ግብ ጠባቂ ሆኖ ሴብ ካረገሹት ባልተናነሰ ፓስ አድርጓል ስለዚህ ይሄ ነገር መሞከር አለበት ተደጋግፎ መጫዋት ግዴታ ነው ይህንን መቀበል ያስፈልጋል ነው በፊት አሰልጣኝ ስለሆን ምናምን መቀበል የለብኝ የሚለው ትንሽ ሁላችንም መቀበል አለብን ያ እንግዲህ በግልጽ ተለይቶ መቀመጥ አለበት አሁን የኢትዮጵያ ተጫዋቾች ተክለ ሰውነት ወይም ቁመና የመሳሰሉት ነገሮች ከሌላው የተለይ የሚያደርገው ነገር ምንድን ነው እና በተለየ ሁኔታ ለእኛ ይሄ ትክክል አይደለም አይሰራም እና ይሄኛውን ነው መከተል ያለብን ድንል የሚያስገድዱን ፋክተሮች ምንድን ናቸው ይሄ ከሌላው አለም በምንድን ነው የምንለየው ለአለም የሚከተለውን ዘመናዊ እግር ኳስ ስልጠና ተከትለን ብንሰራ በአግባቡ በቅድና በፕላን ቢሰራ ውጤት ማምጣት አይቻልም ወይ የሚለው ጥያቄ በራሱ መልስ ማግኘት አለበት ለማንኛውም ተመልካቾቻችን እረፍት እናድርግና ተመልሰን እንመጣለን በመከታተል ላይ የምትገኙት የስፖርት አሜሪካ ዝግጅታችን ነው ተመልካቾቻችን ዳኒ እንግዲህ ቅድም ወዳቆም ነው ወዳነሳ ነው ነጥብ ስንመለስ አለም ካለበት ስልጠና ውስጥ ለምንድ ነው ማንከተለ የሚለው ትክክል ነው አሁን ችግር እኮ አለም ይመስለኛል እግዲህ ኔ አመለካከት ነው አለም ያለበትን ስልጠና እንከተለው ነው ከአለም ቀርተናል ነው ስፔኖች ያን ያህል ሻምፒዮን የሆኑበት እነ ባርሴሎና የተከተሉ ያሉት ጀርመኖች ከ1ስ ዓመት በፊት ለሀገራቸው በሚመቻቸው መልኩ ቀርጸውታል ችግራችን ምንድን ነው ብለው ብራዚሎች አሁን ያንን እያደረጉ ነው ሌሎች ሀገራትም እያደረጉ ነው እኛንን ፈረንጆቹ የመጡ ይሄዳሉ እንጂ የተለየ ራሱን የቻለ ፎርሙላ አልተቀመጠለትም አል ይሄ ነው ብለን ዲፋይን ለማድረግ የሚያስችለን ራሱን የቻለ ለመግለጽ የምንችለው ነገር አለ አሁን ለመግለጽ የምንችለው ማለት ለምሳሌ አሁን እንትን አንውሰደው ባርሴሎና ባርሴሎና ቡድን ወይም የስፔንን ብሔራዊ ቡድን እንውሰድ የስፔን ብሔራዊ ቡድን ተጫዋቾቹ ያላቸውን ችሎታ መሰረት አድርጎ ያልተሰራ ቢሆን ኖረው ወይም በሌላ አነጋገር ስፔን ማለት ባርሴሎና ነው በርካታ ተጫዋቾች እዛው ስላሉ እነሱን መሰረት ያላደረገ ቢሆን ኖሮ ውጤታማ የሆኑም ነው ባርሴሎና ውስጥ ሲጫወቱ ዣቪ ነው እንግዲህ ዣቪን ፊዚካል ታቀዋለ ኢኔስታን ታቀዋለ ለምን ተሸንፈ የስፔን ብሔራዊ ቡድን በብራዚል አለም ዋንጫ ስፔን ምን ያህል ጊዜ ነው የአለም ሻምፒዮና ና የአውሮፓ ሻምፒዮና ነው ስለዚህ አሁን ምን ልትለይ ነው ከዚጫወቶቶለሌ የፈለኩት ምንድን ነው እነዚህ ስለሆነ አሁን ወደ ሌላ ሪዝን እንድትሄድ ሌላ ሪዝን የስፔን የራሱ የሆነ አሁን ለምትለው ለሚነሳው ሀሳብ ደጋፊ የሆነ ምሳሌ ነው በሚል ነው የቀረበው ስለዚህ ስፔን በተደጋጋሚ ውጤታማ ሆኗል መጨረሻ ላይ ለምንድን ነው ውጤታማ ያለው ነው ሪዝኖች ሊኖሩ ይችላሉ መጨረሻ ላይ ውጤታማ ያልሆነበትን ከመውሰድ በፊት ለምን ውጤታማ ሆነ የሚለውን እኔ ጠይቀ ነው አለም ላይ እነዛን የሚያካክሉ ሰዎች ያንን ተአምሮ የፈጠሩት ለምንድ ነው ባርሴሎና ውስጥ የተፈጠረው ለምንድን ነው በአብዛኛው የስፔን ብሔራዊ ቡድን የተገነባው በባርሴሎና ና በሪያል ማድሪድ ተጫዋቾች ነው በአብዛኛው እነዚህ ተጫዋቾች ለረጅም ባርሴሎና ከሰባት በላይ ተጫዋች አንድ ክለብ ውስጥ እንግዲህ ብዙ ጊዜ አብረህ የምትጫወተውን ተጫዋች ባህሪ ካወቅ የመግባባት የመዋሃድ ሁኔታው በጣም ከፍተኛ ነው የሚሆነው ስለዚህ በአብዛኛው የሁለቱ ክለቦች ሲኒየር ወይም ደግሞ በጣም ቤስት የተባሉ ተጫዋቾች የታቀፉ ቡድን ነው እነዚህ ደግሞ ለብዙ ጊዜ አብረው ቆይተዋል ይህንን ውጤት ጠብቀው መሄድ ችሏል መጨረሻ ላይ አሁን በብራዚል አለም ዋንጫ ላይ ግን ስፔን ባልተጠበቀ ሁኔታ ከዛ ውድድር በነገራችን ላይ ስለ ውጤት ስናነሳ አብሶሉት ውጤት የለም ሁሌ አንዴት የሚያሸንፋል ማለት አይደለም ግን ሬንጁን ነው የምትወስደው ለምሳሌ አሁን 67 ጊዜ ተቆጥሮብን 11 ጊዜ ብቻ ካስቆጠርክ በቃ የለንም ነው ገብተዋል ምለ ሌላው ሳይንስን በተመለከተ አንድ ነገር ልጨምርለ ብዙ ጊዜ ሳይንስ አይደለም ይባላል ወይም ደግሞ አገር ባህላዊ ነው ይባላል ያ አደለም ለምንድነ አደለም ል መሰለ ያለህን ነገር ማክሲማይዝ ታደረገዋለ ለምሳሌ በ ሜትር የመሮጥ አቅም ካለ ያንን ነው ጠብቀ መሄድ ያለብህ ኡሴያን ቦልትን 10 ላይ ብታሮጠው ከጥቅም ውጭ ነው የምታደረገው ሀይለ ገብረስላሴ መቶ ሜትር ላይ ብታሮጠው ለዛ አልተፈጠረም ስለዚህ እኛም ተጫዋቾች መሰረት ያደረገ ቴክኒኩ ላይ ክህሎቱ ላይ መሰረት ያደረገ ጨዋታ መኖራ ያ ማለት ከነበረው ፍጥነት ላይ ይጨምር የኢትዮጵያን ብሔራዊ ቡድን ባሰለጠኑበት ጊዜ በአብዛኛው ፊዚካል ፊትነስ ላይ ነበር ሲሰሩ የነበሩት አዲስ አበባ ስቴዲየም ትራክ ላይ በጣም ረጅሙን ጊዜ ወስደው ባለፈው ሁሴንን ኢንተርቪ ባደረግንበት ሰዓት ላይ ታስታውሳለ ዘጠናውን ደቂቃ ተጫወተን ምንም አይመስለንም ነበረ ገና በቃ ፍሬሽ እንደሆነ ነው የምንጨርሰው ጨዋታውን ብለዋል ለምንድን ነው በአብዛኛው እዛ ላይ ጋርዚያቶ በጣም ከፍተኛውን ስራ እዛ ላይ ሰርቶ ተጫዋቾቹ በቂ ትንፋሽ እንዲኖራቸው በቂ ጉልበት እንዲኖራቸው የሚያስችል ዝግጅት አድርጎ ጥሩ መግን ግን እዚህ ላይ ሁለት ነገር ላንሳለ አንድ በቡድን ውስጥ እንደናሸናፊ ግንማ አይነት በጣም ቴክኒካል የሆኑ ሰዎች መኖሩን አትርሰው በጣም ቴክኒካል አንድ ለአንድ ብትወስዳቸው ይህን የአፍሪካ ቲሞችን ቻሌንጅ የሚያረጉ ተጫዋቾች ወይም ያን ያህል ፊዚካል ያለን አለም አሁን እኮ ሪላቲቭ ነው አንጻራዊ ነው ሁሉም ነገር ሁለተኛው ግን አሁን አንተ ያነሳው ላይ ተካበ ዘውዴ ያለንን ምን ልጥቀስልን ተካበ ሌሊት አስነስተው መቃብር ያስሮጡን ነበር አለ ኢማጂን በረኛ ነው ይነ ተካበ ጀኔሬሽን ማለት ዩጅ ነው ተካበ በአንድ እጅ ኳሱን የሚይዝ ግብ ጠባቂ ነው ግን ሜዳውስ ስንገባ በቃ ጨርቅ ነው ምንሆነው አለ ለምን አቅማችን ሁሉ ሜዳ ላይ ይሄዳል ብዙ ጉልበታችንን በትሬኒንግ አዎ ነው ነው ኢምፖርታንት ነው ወይ ገብቷል ለምለ ስለዚህ አሁን ትልቁ ነገር ከሳይንስ ይወጣ አይደለም አንዳንድ ጊዜ ሚስ አንደርስታንዲንግ ስለሚኖር ነው ከሳይንስ ይወጣ ስለ ያለው ነገር ማክሲማይዝ ያደርግ ቴክኒኩ ክሎቱ ላይ እንትን ያደርክ አንድ ሰው ያለውን ስፒድ ሞር በሻሽሎ ቆንጆ ነው እንግዲህ ተመልካቾቻችን የኢትዮጵያ እግር ኳስ ችግር በጣም ብዙ ጥናት የሚፈልግና በሰፊው ሊታይ የሚገባ ጉዳይ ነው ነገር ግን በዋናነት ፊት ለፊት ላይ የሚታዩ መሰረታዊ ችግሮች አሉ እነዛን ችግሮች ቢያንስ የኢትዮጵያ እግር ኳስ ፌዴሬሽን ለሚመድባቸው አሰልጣኞች ለሀላፊነቱን ለሚሰጣቸው ባለሙያዎች ጊዜ ሰጥቶ ኃላፊነቱን የሚወስዱት ባለሙያዎች ደግሞ በቅልና በፕላን ሊሰሩ የሚችሉበትን ጊዜ ማግኘት መቻል አለባቸው ከዛ በላይ ግን ትልቁ ነገር በብሔራዊ ፌዴሬሽን ደረጃ የኢትዮጵያ እግር ኳስ በዚህ ጊዜ ይሄንን ውጤት ሊያመጣ የሚችልበትን ፕሮጀክት ነድፎ ከታች ጀምሮ ከግራስሩት ሌቭል ጀምሮ ስቴፑን ደረጃውን ጠብቆ ውጤት ሊያመጣ የሚችልበትን ሂደት ጠብቆ መምጣት አለበት በዛ ደረጃ አሁን የሚባሉት በዚህ ውስጥ ውጤታማ ማየሆን ከሆነ በዚህ ውስጥ የኢትዮጵያ እግር ኳስን ችግር ማያቃልል ከሆነ የሚባለውን ሀሳብ በትክክል በቃ ይሄኛው አካሄድ ለኢትዮጵያ በተለየ ሁኔታ አይሰራም ማለት ነው በተለየ መንገድ ለማየት ይቻላል ዞሮ ዞሮ ግን ያለፈው አምሳ አመት ለመሞከር አይበቃም ብለ ታስባለ ለሱም ቢሆን እኔ በቂ ጊዜና እንትን ተሰጥቶ እየተሰራበት አለ ኮንቲኒቲ የለውም የሆነ ቦታ ላይ ይጀመርና የተወሰነ ርቀት ሄዶ ይቆማል ይቋረጣል እንደገና በሌላ ይጀመራል እንደገና እንደዚህ ሌሎች እኮ አሁን የጠቀስካቸው የውስጥ አፍሪካ ቡድኖች በብሔራዊ ቡድን ደረጃ እንደዚህ አይነት ምርት ተጫዋቾችን በ15 ቀን እያሰባሰቡ ኢንተርናሽናል ውድድሮች ላይ ውጤታ የሚሆኑት እኮ ከታች እንደፈለጉ ተጫዋቾችን መምረጥ ስለሚችሉ ነው ሁለት በጣም አጫጭር ነጥቦች ላንሳ አንድ አምሳ አመት አሁን አንተ እንዳልክ እንኳን ይሁን ብንል ኦኔንዶፍ እየሆነ ነው እግር ኳሱ ከ 5 ዓመት ሀ አምስቱ ለዚህ እስኪ አዲሱ ደግሞ ይሞከር ኦኔንዶፍ እየሆነ ሂድ እና ካልቻለ ኮ ይቀራል ነው ሁለተኛው ደግሞ በጣም የተደራጀ ፕሮጀክት የምትለው ነፔሌ የተገኙት ከጎዳና ላይ ነው ማራዶና ያወጣው ከጎዳና ላይ ነው ቪላ ፊዮሪቶ ም በጣም ውስብስብ ችግር ውስጥ ያሉ ቡድኖች ናቸው አፍሪካውያንም ብትሆን ብትወስድ ሙስና አለ ብዙ ነገሮች አሉ ልክ የኢትዮጵያ ነት ችግር አለ ብራዚል ውስጥ ብትሄድ እንደዛ ነው

ያው የሁሉም ነው ነው አትሊስት የሆነ ቀየር እናርገው ነው የጎዳና ላይ ፉትቦል ራሱን ይቻል አስተዋጽኦ አለው ምንም ጥያቄ የለውም ምናልባት ወደፊት እንግዲህ ሰፋ አድርገን በዚህ ዙሪያ ላይ በጣም ጥናትም የሚጠይቅ ነው ሞር እንትን ብለን ተመልካቾቻችን ነገር እንግዲህ በድጋሚ ሪቫይዝ ለማድረግ እንሞክራለን ተመልካቾቻችን በመክታትን ላይ የምትገኙት የስፖርት አሜሪካ ዝግጅታችን ነው ፕሮግራማችን አሁንም ይቀጥላል አስተያየቶቻችሁን በስፖርት አሜሪካ ኦኒቤስ ቲቪ የፌስቡክ ገጻችን ብታደርሱን ቀጥታ ይደርሰናል አብራችሁን ቆዩ